በዚህ አቤት አምስራት እና ሀገራችን አስኪ ሁኔታ ላይ በመከተስተው ወቅት በመጫዎች ከሰባት ሚሊዮን የማያንሱ ዜጎች መሰረታዊና ተካታይ ትምህርት በመቅሰም ላይ መሆናቸው ዓለም አቀፍ አድናቆት ያተረፈልን ብሔራዊ ኩራታችንና በጽኑ ልንጠፋቁ የሚገባ ተግባራቸው በትኪዎች በተለይም የሰርቶ አደሩ ጠንቅ የሆኑትን ተላላፊ በሽታዎች ለማጥፋት ከመቼው ይልቅ አመቺ ሁኔታ በመኖሩ ጊዜ ሊሰጠው የሚገባ አይደለም። በማህበራዊ ረገድ አንዱ ጉልህ ችግራችን የስራ አጥነት ጉዳይ መሆኑ ተረጋግጦ ነው። አራት ወገኖቻችን በምርት ተግባር ላይ መሰማራት ቢሰነዝሩብንም በአቤታዊ ሰራዊታችን መስዋዕትነትና በሰፊ ውስጥ ተጋድሎ ድል ነስተናቸው።